ጫካ የገባ ልጆች የኛ ነው ብለን ካመን ከጫካን መልሳቸው እሱ ላይ ታጥቆረን እንሰራ ሰላም የማምጣ እኛ ነን ብለን በደንብ አመረንበት ለአካባቢያችን ሰላም እንተጋ እናምጣቸው ወደ ሰላም እንመልሳቸው በየሰፈሩ አምጡና ወያዩና ይቅርታ ብለን ካሳም ካስፈለገ ካሳ ከፍለን እንታረቅ እንስማማ ችግር የለብኝም ደስ ይለኛል ሰላም ነው እንፈልገው እንደዚያም ካላደረገ አማራ ለጥቃት ይጋለጣል ነባማራ ክልል ተደጋጋሚ ጥሪ ያቀርበናል አሁንም ክሩ ፕሬዝዳንት ክሩ ምክትል ጠቅላይ ሚኒስትር እባካችሁን በሰላማዊ መንገድ ገብቶ መነጋገር ይፈልግ ሰው ካለ ይሄ ሁሉ የሃይማኖት አባት ምን ይሰራል ጎንደር ያለው የሃይማኖት አባት ጎንደር ያለውን ጎጃም ያለው ጎጃም ያለውን ወሎ ያለው ወሎ ያለውን ወለጋ ያለው ወለጋ ያለው ያስገባ እንነጋገርና ንወያይና በእኛ አቅም ይመለስ ነገር ካለ መልሰን እማይመለስ ካለ ደግሞ ለህዝቡ ህዝቡ በሚሰማ መንገድ በዚህ ጊዜ ይመለሳል ብለን እንፈታዋለን። በአማራ ክልል ውጊያዎቹም ውይይቶቹም የቀጠሉ ሲሆን ልጆቻችን ከጫካ መልሱን እንነጋገር የሚለውን ማሳብ ከጠቅላይ ሚኒስትር አብይ አህመድ ጀምሮ እንደቀጠለ ነው። በመግቢያችን ላይ ሰማችኋቸው የ105ኛ ኮማንዶ ክፍለ ጦር አዛዥ አስተባባሪው ብርጋዴር ጀነራል ሞሲሳ ቶሎሳ ናቸው። ሰላም ጤና ይስጥልን። ይህ የፈታይ ሰዓቱ መረጃ ነው። ትኩረት የሚሹ መረጃዎች አሰናድተናል። ሁሉንም በየተራው ደናንተ እናደርሳለን። በቅድሚያ ጨለፍ አድርገን እናስተዋውቅ። በአማራ ክልል ውጊያዎቹም ውይይቶቹም ቀጥለዋል። ጀነራሎቹና የጦር መኮንኖቹ በድጋሚ ወደ ውይይት ተመልሰዋል። ጥንቅራችን ከዚሁ ጋር በተያያዘ የሚያደርሳችሁ መረጃ አለ። የእንግሊዝ ጦር ሰራዊት ሚኒስቴር ሞቃዲሾን በሳምንቱ ጎብኝተዋል። የእንግሊዝ ሶማሊያ ግንኙነትን ለማጠናከር ወደ ሶማሊያ መዲና እንደመጡ ተናግረዋል። ስለ ጉብኝቱ የምንነግራችኋለን። የኢትዮጵያ አየር መንገድ ወደ ሞቃዲሾ እንዲሁም በሶማሊያ አየር ክልል ላይ የሚያደርገውን በረራ በአስቸኳይ ሊመረምር እንደሚገባ ባለሙያዎች ጠይቀዋል። ሰማይ ላይ እንዲጋይ ሙከራ ከተደረገበት በረራ በኋላ በርካታ መረጃዎች እየወጡ ነው። በተያያዘ የኳታር አውሮፕላን የተሳሳተ ትዕዛዝ ከሶማሊያ አየር ትራፊክ ተቆጣጣሪዎች እንደተሰጠው መናገሩን በኢትዮጵያ አውሮፕላን ውስጥ የነበሩ ጋዜጠኞች ስለ ክስተቱ የተናገሩትን መረጃ ማክለናል። አጠር ባሉ መረጃዎች በኢንዱስትሪ ፓርኮች የሚፈጸሙ ጾታዊ ጥቃቶች አሳሳቢ ሆነዋል መባሉን፣ በመቀሌ 4 ሚሊዮን ብር የተጠየቀበት እገታ መፈጸሙን፣ በውጭ መረጃ ደግሞ በዋሽንግተን እስራኤል ኤምባሲ ፊት ለፊት ራሱን ስላቃጠለው የአሜሪካ ወታደርም የምንላችሁ ይኖረናል። እስከ መሰናዷችን ፍጻሜ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝሮቹ አለፍን። መሀል አዲስ አበባ ላይ ቤት ይፈልጋሉ? ስልክ ለመያዝ ይዘጋጁ። በሪል ስቴት ዘርፍ ላለፉት 20 ዓመታት ቀዳሚዎች ነን። ልምድ ወሳኝ ነው። ውበታቸው ሳይረግፍ ለልጅ ልጅ የሚያወርሷቸውን ቤቶች ለደንበኞቻችን በታማኝነት አስረክበናል። አሁን ደግሞ በመሀል አዲስ አበባ 22 መክሊት ህንጻ አጠገብ ነው ብለናል። በአንድ ወለል ላይ 3 ቤቶች ብቻ እንደ ምርጫው ባለ 2 እና ባለ 4 መኝታ ከበቂ መኪና ማቆሚያ ጋር አዘጋጅተናል። ይፍጠኑና ይደውሉ። በ10% ቅድመ ክፍያ ያውም በኢትዮጵያ ብር የቤት ባለቤት ይሁን። ቀሪውን አናጣድፎትም። በ12 ዙር እየሰሩ ይከፍላሉ። ፍጥነት፣ ጥራትና ታማኝነት መለያችን ነው። ስልክ በ0922952222 ወይም በ0964181197 አሁኑን ይደውሉ። በአማራ ክልል የጦር መኮንኖቹ በድጋሚ ወደ ውይይት ተመለሱ። በአማራ ክልል እየተካሄዱ ያሉ ውጊያዎች ከሰሞኑ ከቀደሙት ጊዜያት በተለየ ሁኔታ በበርካታ ቦታዎች እየተካሄዱ ነው። መንግስት በርካታ ኃይልን በማሰማራት በተለያዩ የክልሉ አካባቢዎች ላይ መጠነ ሰፊ ሊባሉ የሚችሉ ውጊያዎችን እያካሄደ መሆኑ ከየስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። ተደራደሩ የሚለው የእነ አሜሪካ ጫና በበረታበት በየአቅጣጫው የሚሰማው የደፈጣ ጥቃቶችን በተጠናከረበት ሁኔታ ከአራት ወራት የአስቸኳይ ጊዜ ማራዘሚያ ውስጥ አንድ ወሩን ያጋመሰው መንግስት በአንድ መልኩ ከህዝቡ ጋር በተለያዩ መድረኮች ውይይቶችን እያደረገ፣ በሌላ አቅጣጫ ደግሞ በበርካታ የክልሉ አካባቢዎች ከቀደሙት ጊዜያት በተለየ መልኩ ውጊያዎችን እያደረገ ነው። በክልሉ ችግሮች ከተከሰቱበት ዕለት ጀምሮ በመንግስት በክልሉ የተለያዩ መንግስታዊ መዋቅሮች በፓርቲ ደረጃና ክልሉን በተለያዩ ኮማንድ ፖስቶች ከፋፍሎ አስቸኳይ ጊዜ አዋጁን እያስፈጸሙ ባሉት የመከላከያ አመራሮች ሳይቀር በርካታ ህዝባዊ ውይይቶች የተካሄዱ ሲሆን ይህም ውይይት በቅርቡ ጠቅላይ ሚኒስትር አብይ አህመድ ከአማራ ተወካዮች ጋር እስካደረጉት ውይይትም ዘልቆ ነበር። ቀደም ብሎ የአስቸኳይ ጊዜ አዋጁ በክልሉ ተጥሎ ህዝቡን ሲያወያዩ የነበሩት ወታደራዊ አመራሮች ከሰሞኑ በድጋሚ በተለያዩ አካባቢዎች ህዝቡን ማወያየት ጀምረዋል። ያም ሆኖ ውጊያዎቹ በስፋት እንደቀጠሉ ናቸው። መከላከያ በትላንትና ሁለትም በአማራ ክልል በተለይም በጎጃም አካባቢ በተለያዩ ወታደራዊ ኦፕሬሽን ውስጥ ነኝ ያለ ሲሆን፣ መረጃዎች እንዳመለከቱት ከሆነ ደግሞ በጎጃም፣ በሰሜን ሸዋ፣ በሰሜን ወሎና ጎንደር አካባቢዎች በሚገኙ በርካታ ስፍራዎች ጠንካራ ተከታታይነት ያላቸው ውጊያዎች መካሄዳቸውን ቀጥለዋል። በሰሜን ወሎ በላሊበላ ቅርብ ርቀት በጎጃሟ ምዕራባዊ ከተማና አካባቢው ደቡብ ሜጫ፣
ቋሪት፣ ሰከላ፣ ደጋዳሞት፣ አንጾኪያ ገምዛ ወረዳ፣ ሸዋሮቢት አካባቢና ሌሎች አካባቢዎች እነዚህ ውጊያዎች በስፋት እየተካሄዱ መሆኑን የቢቢሲ ዘገባ አመልክቷል። ውጊያዎቹ በሰሜን ወሎ፣ በጎንደር፣ በሰሜን ሸዋና በጎጃም አካባቢዎች እየተካሄዱ መሆኑን ከሰሞኑ እየወጡ ያሉ ዘገባዎች እያመለከቱ ሲሆን፣ በሌላ አቅጣጫ በክልሉ የተለያዩ ከተሞች ወደ ጫካ የገቡት የፋኖ ኃይሎች በምን መልኩ ከጫካ ወጥተው ወደ ሰላማዊ ህይወት መመለስ አለባቸው በሚለው ዙሪያ ትኩረቱን ያደረገ አዲስ ስብሰባም በክልሉ የተለያዩ ከተሞች እየተካሄደ መሆኑን መረጃዎች እያመለከቱ ነው። ቀደም ብሎ በአማራ ክልል አስቸኳይ ጊዜ አዋጅ ከተጣለ በኋላ በነበሩት ጊዜያት ህብረተሰቡን ሲያወያዩ የነበሩት ጀነራሎችና ከፍተኛ ወታደራዊ መኮንኖች ከሰሞኑ በአዲስ መልኩ በየአካባቢው ካሉ የመንግስት ኃላፊዎች ጋር በመሆን ህዝቡን በየከተማው እያወያዩ መሆኑንም ከአማራ ክልል እየወጡ ያሉ መረጃዎች እያመለከቱ ነው። በዚህም በሰሜን ሸዋ በአረርቲ፣ በዚያው በሰሜን ሸዋ ዞን ዘማሮ ከተማ፣ በወሎ በባቲ፣ በጎንደር በመተማ ዮሐንስ ከተማ፣ በአይከል በወገልጤናና በሌሎችም ከተሞች ውይይቶቹ በስፋት እየተካሄዱ ይገኛሉ። በእነዚህ ውይይቶች ላይ ህብረተሰቡ አለን የምትሉትን ጥያቄዎች አንሱ በሚልም ተሳታፊዎች ጥያቄዎችን እንዲያቀርቡ የተደረገ መሆኑም ታውቋል። ከዚህ ቀደም በየመድረኩ ሲነሱ የነበሩ ጥያቄዎች መልሰውና መላልሰው በህብረተሰቡ ሲጠየቁም ታይተዋል። የመድረክ መልሶቹም ቢሆኑ ከቀደሙት ጊዜያት ሲሰጡ ከነበሩ ምላሾች ብዙም የተለየ ሆኖ አልታዩም። ሆኖም በአንዳንድ መድረኮች ላይ ከዚህ ቀደም ከነበሩ ስብሰባዎችም ለየት ባለመልኩ በመድረኩ አመራሮች በኩል ለህዝቡ ጥያቄዎች ሲቀርቡም ታይቷል። ይህም ጥያቄ እኛ ምን ያህል ለሰላም ተባባሪዎች ነን ብላችሁ ራሳችሁን ጠይቁ። ወደ ጫካ የገቡት ከራሳቸው የወጡ ልጆች ናቸው። እናንተ ምን ያህል መንግስትና መዋቅሩን ትደግፋላችሁ? ሰላም የሚመጣው ከእናንተ ውስጥ እንጂ ከመንግስት አይደለም የሚሉት መሰል ጥያቄዎችና አስተያየቶችም ከየመድረኩ ሲቀርቡ ታይተዋል። ጫካ የገቡ ልጆች እኛ ነው ብለን ካሰብን እዚህ ላይ አተኩረን እንስራ። ሰላማችንን የምናመጣ እኛ ነን፣ አስተዳደር መንግስት አትበሉ ሲሉ በአረርቲው ከተማ ስብሰባ ላይ የተናገሩት ሰራዊት የ105ኛ ኮማንዶ ክፍለ ጦር አዛዥና የምንጃር ሸንኮራና አረርቴ ኮማንድ ፖስት አስተባባሪው ብርጋዴር ጀነራል ሞሲሳ ቶሎሳ ናቸው። በሌላ አቅጣጫ በፋኖ ኃይሎችም በኩል በተለያዩ አካባቢዎች ህብረተሰቡን ሰብስበው የማወያየት ሁኔታዎችም እየታዩ ነው። የፋኖ ኃይሎች ህብረተሰቡን በየቦታው ሰብስበው በማወያየት በስንቅም አቅም በማጠናከርም ደግፉን በማለትም ታጣቂዎችን የመመልመል ስራዎች በተለያዩ ቦታዎች ሲሰሩም የሚያሳዩ ተንቀሳቃሽ ምስሎች በተለያዩ ማህበራዊ ሚዲያዎችም እየታዩ ነው። በመከላከያ ሰራዊት የ105ኛ ኮማንዶ ክፍለ ጦር አዛዥና የምንጃር ሸንኮራና አረርቴ ኮማንድ ፖስት አስተባባሪው ብርጋዴር ጀነራል ሞሲሳ ቶሎሳ በአረርቲ ከተማ በነበረው ህብረተሰቡን የማወያየት ስብሰባ ላይ ጫካ የገቡ ልጆች እኛ ናቸው ብለን ካመንን ከጫካን መልሳቸው፣ እሱ ላይ አተኩረን እንስራ። ሰላም የምናመጣው እኛ ነን ብለን በደንብ አምነንበት ለአካባቢያችን ሰላም እንትጋ፣ እናምጣቸው፣ ወደ ሰላም እንመልሳቸው ሲሉም ተናግረዋል። ከዚህ ቀደም እንደዚሁ ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው ከአማራ ክልል የተለያዩ አካባቢዎች ከተውጣጡ አመራሮች ጋር ባደረጉት ውይይትም በአማራ ክልል ተደጋጋሚ ጥሪ አቅርበናል። አሁንም ክቡር ፕሬዚደንት፣ ክቡር ምክትል ጠቅላይ ሚኒስትር፣ ባካችሁን በሰላማዊ መንገድ መነጋገር የሚፈልግ ሰው ካለ ይምጣ ሲሉም በቀኝና በግራ ከሳቸው ጋር ወደ ተቀመጡት የአማራ ክልል ፕሬዚዳንት አቶ አረጋ ከበደና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እያመለከቱ ሲናገሩም ታይተዋል። ጠቅላይ ሚኒስትሩ በወቅቱ አክለውም ይህ ሁሉ የሃይማኖት አባት ምን ይሰራል? ጎንደር ያለው ሃይማኖት አባት ጎንደር ያለውን፣ ጎጃም ያለው ጎጃም ያለውን፣ ወሎ ያለው ወሎ ያለውን፣ ወለጋ ያለው ወለጋ ያለውን ያስገባ፣ እንነጋገር፣ እንወያይና በእኛ አቅም የሚመለስ ካለ መልሰን፣ የማይመለስ ካለ ደግሞ ለህዝቡ አቅርበን እንፈተዋለን ሲሉ ነው የተደመጡት። ከዚህ ቀደም ለሪፖርተር አስተያየታቸውን የሰጡት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ደግሞ ጫካ የገቡት ምን አይተው ይምጡ፣ የሰላማዊ ትግል ምህዳሩ ጠቧል ሲሉ አስተያየታቸውን መስጠታቸው አይዘነጋም። በሰሜን ሸዋ አረርቲ ከተማ በነበረው ውይይት ላይም የ105ኛ ኮማንዶ ክፍለ ጦር አዛዥና የምንጃር ሸንኮራና አረርቴ ኮማንድ ፖስት አስተባባሪው ብርጋዴር ጀነራል ሞሲሳ ቶሎሳ የጠቅላይ ሚኒስትሩን ሀሳብ ደግሞ የተናገሩበት ሁኔታም ታይቷል። ብርጋዴር ጀነራሉ በዚሁ ስብሰባ ላይም ጫካ የገቡ ልጆች የእኛ ናቸው ብለን ካመንን ከጫካን መልሳቸው፣ እሱ ላይ አተኩረን እንስራ ሲሉ ነው የተናገሩት። በመንግስት በኩል ደግሞ የሁሉም ነገር መፍትሄ ሆነው ብሔራዊ ምክክር መድረክን እያዘጋጀው ነው የሚል ምላሽ እየተሰጠበት ነው። በሌላ አቅጣጫ በአሜሪካ በኩልም መንግስት ከፋኖ ኃይሎች ጋር ወደ ድርድር እንዲገባ፣ የተቋረጠውን የኦነግ ሸኔን ድርድር እንዲቀጥል፣ እንደዚሁም ከትግራይ ጊዜያዊ አስተዳደር ጋር በተያያዘ ደግሞ የፕሪቶሪያውን የሰላም ስምምነት እንዲተገብር የአሜሪካ መንግስት ተደጋጋሚ ጫናዎች እያሳደረ መሆኑም ታውቋል። እስካሁን ባለው ሁኔታ ከየትኛውም የፋኖ ኃይል በኩል ስለ ድርድር ሲወራ የተሰማ ነገር የለም። በቀጣይ መረጃ የእንግሊዝ ጦር ሚኒስቴር ሞቃዲሾ ገቡ። የእንግሊዝ ጦር ሰራዊት ሚኒስቴር ሞቃዲሾን በሳምንቱ ጎብኝተዋል። የእንግሊዝ ሶማሊያ ግንኙነትን ለማጠናከር ወደ ሶማሊያ መዲና እንደመጡ ተናግረዋል። በቪላ ሶማሊያ ከፕሬዝዳንት ሐሰን ሼክ መሐመድ ጋር ተገናኝተው ተነጋግረዋል። ሚኒስቴሩ የሶማሊያ የጸጥታ ኃይሎችን እያሰለጠኑ ያሉ የእንግሊዝ ወታደሮችንም ጎብኝተዋል። የእንግሊዝ ጦር ሚኒስቴር ጄምስ ሂፒ ሞቃዲሾ የገቡት ከትላንት ወዲያ ነው። የእንግሊዝ መንግስት ከሶማሊያ ጋር የስትራቴጂክ አጋርነት ስምምነት እንደ አውሮፓ አቆጣጠር በ2023 ኖቬምበር ወር ላይ ተፈራርሞ ነበር።
ታዲያ አጋርነቱን ደጸና መከተሉን ለማረጋገጥ ሚኒስቴር ወደ ሶማሊያ መጥቷል። የሶማሊያን ጦር ለማጠናከርና የሰላም አስከባሪው አትሚስ ሽግግር እንዴት እንደሚካሄድ ምክክር መደረጉን የእንግሊዝ ጦር ሚኒስቴር ባወጣው የጉብኝቱ መግለጫ አሳውቋል። ሚኒስትሩ ጄምስ ሂፒ ሶማሊያ ለቀጠናው ሰላም መጠበቅ ቁልፍ አገርና ሲሉም ተሰምተዋል። የሳቸው ጉብኝት የእንግሊዝ ሶማሊያ ጸጥታ ትብብር ምን ላይ እንደደረሰ በአካል ለመመልከት አስችሎኛል። የተባበሩት መንግስታት፣ አሜሪካና የአውሮፓ ህብረት ለሶማሊያ ጸጥታ ድጋፍ የሚያደርጉበትን መንገድም እንፈልጋለን ሲሉ ለሶማሊያው ፕሬዝዳንት ቃል ገብተውላቸዋል። በቀጣይ መረጃ፣ የአየር መንገዱ በረራዎች በአስቸኳይ እንዲመረመሩ ተጠየቀ። ከአዲስ አበባ ወደ ዱባይ በረራውን ያደርግ የነበረ የኢትዮጵያ አየር መንገድ አውሮፕላንና ከኳታር ዶሃ ወደ ዩጋንዳ ኢንቴቤ በረራ የነበረ አውሮፕላንን በተመለከተ በርካታ መረጃዎች እየወጡ ይገኛሉ። ከሶማሊያ ሞቃዲሾ ተሰጥቷል በተባለ የተሳሳተ የበረራ መረጃ ሁለቱ አውሮፕላኖች ውስጥ የተሳፈሩ በመቶች የሚቆጠሩ መንገደኞች ህይወት ለአደጋ ተጋልጧል። በጉዳዩ ላይ አስተያየት የሰጡ ባለሙያ በመጀመሪያ የኢትዮጵያ አየር መንገድ አውሮፕላን 39,000 ጫማ ከፍታ ላይ እያለ የኳታር አውሮፕላን ከነበረበት 38,000 ጫማ ከፍ በማለት መብረር ጀመረ። ከዚያም የኳታር አውሮፕላን 38,400 ጫማ ከፍታን በማለፍ ከ600 ጫማ የከፍታ ልዩነት ብቻ ወደ ኢትዮጵያ አየር መንገዱ አውሮፕላን ተጠጋ። በዚህ ወቅት የአውሮፕላኑ የግጭት መከላከያ ሲስተም TCAS የተሰጠውን መመሪያ በመከተል አደጋውን መከላከል ተችሏል። ባለሙያ አክለውም ከሳምንት በፊት ለአብራሪዎች እንዲህ አይነት ችግሮች ሊከሰቱ እንደሚችሉ ማሳሰቢያ ተሰጥቶ እንደነበር ገልጸው ጉዳዩ አደገኛ ደረጃ ላይ እንደደረሰ አስረድተዋል። ከሳምንት በፊትም ሁለት የእስራኤል አውሮፕላኖች በተሳሳተ የራዲዮ መልእክት አቅጣጫ አስቀይሮ ወደ ሶማሊያ ለማምጣት የተደረገ ሙከራ መክሸፉ የተገለጸ በመሆኑ የአገሪቱ ሚዲያዎች የጠላት ኃይሎች በዚህ ተግባር ተሳታፊ ሳይሆኑ አይቀርም የሚል ጥርጣሬ ፈጥሯል ብለው ነበር። በአካባቢው የሚደረጉ በረራዎችን የሚቆጣጠረው የሶማሊያ ሲቪል አቪዬሽን ባለስልጣን ሲሆን በሶማሌላንድም ሆነ በሶማሊያ የሚደረጉ በረራዎችን ይቆጣጠራል። በሰሞኑ የተከሰቱትን እነዚህ አሳሳቢ ጉዳዮች ማን እንደፈጸመ እስካሁን የተጣራና እርግጠኛ መረጃ ባይወጣም የዓለም አቀፉ የአየር ትራንስፖርት ማህበር ቃል አቀባይ ጉዳዩ የሶማሊያው ጠቅላይ ሚኒስትር ቢሮ እንደደረሰና ፖለቲካዊ ምርመራ እንዲሁም መፍትሄ እንዲደረግ አሳስቧል። የሶማሊያ ሲቪል አቪዬሽን ባለስልጣን ግን ስራዬን እየሰራ ነው በማለት መግለጫ አውጥቷል። በትላንትናው ዕለት ደግሞ አንድ ባለሙያን ከሰሞኑ ድርጊቶች ጋር በተያያዘ በቁጥጥር ስር እንደዋለ ተሰምቷል። አንድ የሶማሊላንድ ተወላጅ የሆነ የአቪዬሽን ባለሙያ ደግሞ ሞቃዲሾ ላይ ከፍተኛ ጥቃት ደርሶበት በአሰቃቂ ሁኔታ ግድያ ተፈጽሞበታል። ይህ በቀጠናው በረራ ለሚያደርጉ አየር መንገዶች ብቻ ሳይሆን ከመላው ዓለም በመነሳት በአካባቢው ለሚያልፉ በረራዎች ስጋት ፈጥሯል። ዓለም አቀፉ የሲቪል አቪዬሽን ድርጅትና የአፍሪካ ሲቪል አቪዬሽን ኮሚሽን በአስቸኳይ ጣልቃ በመግባት የአየር ክልሉን የማስተዳደር ስራ መስራት አለባቸው ተብሏል። ኢትዮጵያ ከሶማሌላንድ ጋር በፈረመችው የመግባቢያ ሰነድ ላይ ሶማሌላንድ የኢትዮጵያ አየር መንገድ ድርሻ ይኖራታል መባሉ አሁን ላይ ለተሞከረው ከባድ ጥቃት እንደ ምክንያትነት ተነስቷል። ዘገባው የኢትዮ ፋክት ቼክ ጋዜጠኛ ኤልያስ መሰረት ነው። በቀጣይ መረጃ፣ የኳታር አውሮፕላን የተሳሳተ ትዕዛዝ ከሶማሊያ አየር ትራፊክ ተቆጣጣሪዎች እንደተሰጠው ተናገረ። በሶማሊያ ኳታርና ኢትዮጵያ አውሮፕላን ከግጭት መትረፍ ላይ ጋዜጠኞች ተናገሩ። ትላንት በተሰማው የኳታርና የኢትዮጵያ አየር መንገድ አውሮፕላኖች ከአየር ላይ ግጭት የመትረፍ ዜና ጋር ተያይዞ በኢትዮጵያ አየር መንገድ በረራ ውስጥ ከነበሩት መካከል የቀድሞ የኢቲቪና ናሁ ቴሌቪዥን ዜና አንባቢ የፕሮቶኮል ጉዳይ ሬዲዮ ፕሮግራም ዋና አዘጋጅ አበበ ሙሉ አንዱ ነበር። ጋዜጠኛው ስለ ክስተቱ ሲናገር የካቲት 17 ቀን 2016 ዓ.ም ሳናውቃቸው ተከልለን ከሞት ያመለጥንባቸው ቀናት ስንት ይሆኑ? በዚህ በረራ ውስጥ እኔን ጨምሮ የአገሬ ሰዎችና የሌሎችም አገራት ዜጎች ነበርን። ይህ ክስተት ግን ተራ የአየር ትራፊክ ተቆጣጣሪዎች ስህተት ተደርጎ ይታለፋል ወይስ ሌላ ሴራ? የግል እንቅስቃሴን ብዙም የማላጋራ ቢሆንም ከአዲስ አበባ ከመነሳቴ በፊት ወደ ዱባይ ተጓዥ ነኝ ብዬ አጋርቼ ሰላም ግባ ያላችሁ ወዳጆቼ ለካስ ትልቅ ምርቃት ኖሯል። ተርፈናል ለማለት ነው። ከተመስገን ሌላ ምን ይባላል? የኳታርን አውሮፕላን እየዘወረ የነበረው አብራሪ ደግሞ በኤክስ ማህበራዊ ሚዲያ ላይ ስለ ክስተቱ ሀሳቡን ገልጿል። ፓይለቱ ከሞቃዲሾ አየር ትራፊክ ተቆጣጣሪዎች የተሳሳተ ትዕዛዝ እንደተቀበለ ገልጿል። የአውሮፕላኑ የግጭት መከላከያ ስርዓት TCAS በመኖሩ ተርፈናል፣ ፈጣሪ ይመስገን ሲል ጽፏል። ፕሮግራሙ በአብራሪዎቹ ክፍል የአደጋ ድምፅ ያሰማ ሲሆን አውሮፕላኑ ከፍታውን በቶሎ እንዲያወርድና ከኢትዮጵያ አውሮፕላን ጋር እንዳይጋጭ አስጠንቅቋል። የኢትዮጵያ አየር መንገድ 39,000 ጫማ ከፍታ ላይ ነበረ ሲሆን የሞቃዲሾ አየር ትራፊክ ቁጥጥር የኳታር አውሮፕላን 40,000 ጫማ ከፍታ ላይ እንዲበር አዞ ነበር። ወደ ቀጣይ መረጃ አለፍን። በኢንዱስትሪ ፓርኮች የሚፈጸሙ ጾታዊ ጥቃቶች አሳሳቢ ሆነዋል ተባለ። በኢንዱስትሪ ፓርኮች ውስጥ በሚሰሩ ሴት ሰራተኞች ላይ የሚፈጸም ጾታን መሰረት ያደረጉ ጥቃቶች አሳሳቢ ሆነዋል ተባለ። ስብስብ ለሰብአዊ መብቶች በኢትዮጵያ ጾታን መሰረት ያደረጉ ጥቃቶች አሳሳቢ ደረጃ ላይ መድረሳቸውን ለኢትዮኤፍኤም አስታውቋል። በሰራተኛ ማህበራት ኮንፌዴሬሽን መረጃዎችን በማሰባሰብ ስብስብ ለሰብአዊ መብቶች በኢትዮጵያ እንዳስታወቀው
በአዲስ አበባ በአማራና በኦሮሚያ ክልሎች በሚገኙ ኢንዱስትሪ ፓርኮች በሚሰሩ ሰራተኞች ላይ ጾታን መሰረት ያደረጉ ጥቃቶች አሳሳቢ ሆነዋል። ነፍሰ ጡር እናቶችን ለስራ ቅጥር ካለመፈለግ አንስቶ እድሜያቸው የገፉ ሴቶችን ማግለል፣ ወሲባዊ ትንኮሳዎች፣ መድሎዎችና መገለሎች በአጠቃላይ ምርመራ በተደረገባቸው ሶስቱም ፓርኮች ላይ ጾታን መሰረት ያደረጉ ጥቃቶች መኖራቸውን የስብስብ ለሰብአዊ መብቶች በኢትዮጵያ ዳይሬክተር መሰረት አሊ ለምንጫችን ተናግረዋል። ዳይሬክተሩ ይህን ችግር ለመፍታት የሰራተኛ ፌዴሬሽኖችንና ማህበራት በጋራ ሊሰሩ ይገባል ያሉ ሲሆን፣ ሰራተኞች ችግር ሲያጋጥማቸው ፍትህ ሊያገኙበት የሚችሉበት ቦታና ስራ ሊዘጋጅ ይገባልም ብለዋል። ጾታን መሰረት ያደረጉ ጥቃቶች ምርመራ ከተደረገባቸው ኢንዱስትሪ ፓርኮች በተጨማሪ አዲስ በሚከፈቱ ፋብሪካዎች፣ በሆቴልና ቱሪዝም ኢንዱስትሪ ውስጥ መበራከታቸውን የመረጃ ምንጫችን ሰምቻለሁ ብሏል። እንደ ኢትዮጵያ እንባ ጠባቂ ተቋምና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያሉ ተቋማትም በሰራተኛው መብት ላይ የሚፈጸሙ ጥቃቶችን ለማስቆም መፍትሄ መፈለግ ይኖርባቸዋል ተብሏል። መረጃ የመቀሌ ወገታ። በመቀሌ ታገተ የ9 ዓመት ልጅ ጉዳይ በርካቶችን እያነጋገረ ነው። ልጁን ለማስለቀቅ 4 ሚሊዮን ብር ተጠይቋል። ህፃኑ ከቤተሰቡ ተለይቶ 7 ቀናት ተቆጥረዋል። ሳሙኤል መሐሪ ከበደ የተባለው የ9 ዓመት ልጅ ነዋሪነቱ በአይደር ክፍለ ከተማ አዲሃ ቀበሌ መሆኑን የተነገረው ይህ ልጅ አገር አማን ብሎ ቅዳሜና እሁድ በመንደሩ ከጓደኞቹ ጋር በመጫወትና በመቦረቅ ላይ እያለ በባጃጅ የመጡ ሰዎች አፍነው ወስደውታል። ወላጆቹ ልጃችን ይመጣል ብለው ቢጠብቁም የውሃ ሽታ ሆነባቸው። ወደ ፖሊስ ቢያመለክቱም ወደ መንግስትና የግል የጤና ተቋማትና ቤተ ክርስቲያናትም ጭምር ቢያፈላልጉ የሚወዱት ልጃቸውን ማግኘት አልቻሉም። ከቀናት ፍለጋ በኋላ የህፃኑ ቤተሰቦች ስልክ ተደወለላቸው። አጋቾቹ ልጃቸው መታገቱንና እንዲለቀቅ ከተፈለገ 4 ሚሊዮን ብር እንዲከፍሉ ቤተሰቡን ይጠይቃሉ። በዚህ መሃል ፖሊስ ክትትል ማድረግ ይጀምራል። ከሳምንት ለአስጨራሽ ፍለጋ በኋላ አጋቾቹ በቁጥጥር ስር ሊውሉ ችለዋል። የታገተው ልጅም በሰላም ከቤተሰቡ ጋር ተገናኝቷል። ለህክምና ምርመራ ወደ ጤና ተቋም ተልኳል። በድርጊቱ እጃቸው አለበት የተባሉ 5 ተጠርጣሪዎች በቁጥጥር ስር ውለዋል። በጉዳዩ ላይ መቀለ ፖሊስ ጋዜጣዊ መግለጫ የሰጠ ሲሆን ዘገባውን አንድ የአገር ውስጥ ዘጋቢ አጠናቅሮታል። በመጨረሻው መረጃችን በዋሽንግተን እስራኤል ኤምባሲ ፊት ለፊት ራሱን ያቃጠለ የአሜሪካ ወታደር ህይወቱ አለፈ። የአሜሪካ የአየር ኃይል አባሉ በትላንትናው ዕለት በአሜሪካ በሚገኘው የእስራኤል ኤምባሲ ፊት ለፊት ራሱን ያቃጠለው በጋዛ እየተካሄደ ያለውን የእስራኤል ጥቃት በመቃወም ነበር። የአሜሪካ ምስጢራዊ አገልግሎት አባላት እሳቱን ካጠፉለት በኋላ የአየር ኃይል አባሉን ወደ ሆስፒታል ተወስዶ ነበር። አሮን ቡሽነል የተባለው የ25 ዓመቱ የአሜሪካ ወታደር በደረሰበት የእሳት ቃጠሎ ጉዳት ምክንያት ህይወቱ ማለፉን ሮይተርስ በሰበር ዜና ዘግቧል። ኒውዮርክ ታይምስ እንደዘገበው ግለሰቡ በዘር ማጥፋቱ አልተባበርም ሲል ወታደራዊ ልብስ ለብሶ በቀጥታ በኦንላይን መልእክት አስተላልፏል። ይህን ካለ በኋላ ግለሰቡ ሰውነቱ ላይ ፈሳሽ ደፍቶ እሳት በመለኮስ ነጻ ፍልስጤም የሚል የለቅሶ ድምፅ አሰምቷል ብሏል ዘገባው። ጉዳዩን የአካባቢው ፖሊስና ሴክሬት ሰርቪስ እየመረመሩት እንደነበር በወቅቱ ተገልጿል። በዋሽንግተን የሚገኘው የእስራኤል ኤምባሲ በጋዛ የሚካሄደውን ጦርነት የሚቃወሙ ሰልፎች የሚካሄዱበት ቦታ ሆኗል። እስራኤል በጋዛ እያካሄደችው ያለው ጦርነት በአሜሪካ እስራኤልን የሚደግፉና ፍልስጤምን የሚደግፉ ሰልፎች እንዲካሄዱ ምክንያት ሆኗል። ተቃውሞቹ የተጀመሩት በፈረንጆቹ 2023 ጥቅምት ወር ሐማስ የእስራኤልን ድንበር ጥሶ እገታና ግድያ ከፈጸመ በኋላ ነው። እስራኤል በሐማስ ላይ እየወሰደችው ባለው እርምጃም እስካሁን 30 ሺህ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት ገልጸዋል። ባለፈው ታህሳስ ወር በአትላንታ በሚገኘው የእስራኤል ቆንስላ ፊት ለፊት አንድ ተቃዋሚ ራሷን በእሳት ማያይዟ ይታወሳል። ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።